ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የሰኔ 20 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና ወጃችን ጠቅላይ ሚኒስትር አብይ አህመድ ፓርላማ ተገኝተው ስለሰሞኑ ማንነት ተኮር ጅምላ ጭፍጨፋ ምላሽ እንዲሰጡ የሚጠይቁ አካላት መበራከታቸውን እናግራችኋለን። ይህንን ጫናም ተከትሎ ጠቅላይ ሚኒስትሩ በፓርላማ ሊገኙ መሆኑ ታውቋል። በሰሞኑ ጭፍጨፋ ጠቅላይ ሚኒስትር አብይ አህመድ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የአማራ ክልል ባለስልጣናትን ተጠያቂ ያደረጉት በመላው ዓለም የሚገኙ የአማራ ማህበራት እነዚህ አካላት ስልጣናቸውን እንዲለቁ ጠይቀዋል። በዝርዝር እናያለን። በውጭ ዓለም የሚገኙ ደጋፊዎቻቸውን ለማወያየት በሚል በተለያዩ ሀገራት ጉዞ እያደረጉ ያሉት የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ በወቅታዊ የኢትዮጵያ ሁኔታ ላይ ማህበራዊ ሚዲያው ላይ ያሉ ሰዎችን ወቅሰዋል። በዜናችን ተካቷል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በአማራ ላይ የሚፈጸመውን ጅምላ ጭፍጨፋ ሁሉም የክልል መስተዳድሮች በግልጽ ያውግዙ ሲል ባልደራስ ጠየቀ። ባልደራስ በዛሬው ዕለት ባወጣው መግለጫ ብልጽግና ፓርቲ ቤተ መንግስት ከገባ ጊዜ ጀምሮ አያሌ ኢትዮጵያውያን በተለይ ግን የአማራ ህዝብ ከመቼውም ጊዜ በላይ ለህልፈተ ህይወት፣ ለስደትና ለመፈናቀል ተዳርጓል ብሏል። አክሎም ብልጽግና ህግን የፖለቲካ ተቀናቃኞችን ማጥቂያ አደረገው እንጂ የህግ የበላይነትን ማስፈን አልቻለም ሲል ወቅሷል። ዜጎች ያለማንም ጠያቂ ለዘመናት በኖሩበት ቀያቸው በጠራራ ፀሐይ ሲገደሉ ቆይተዋል ያለው ባልደራስ ፓርቲው በግንባር ቀደምነት ባደረገው ትግል በአሁኑ ጊዜ የዘር ማጥፋቱና የዘር ማጽዳትን ዓለም በአንክሮ እየመረመረው ይገኛል ብሎ በተገኘ ውጤትም ባልደራስ በእጅጉ ተደስቷል ሲል አስፍሯል። የብልጽግና መንግስት በአማራ ህዝብ ላይ እያካሄደ ያለውን ስልታዊ የዘር ማጥፋትና የዘር ማጽዳት ዘመቻ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጽኑ እንደሚያወግዝ ገልጿል። ከብልጽግና ጋር አብራችሁ የምትሰሩ ክልላዊ መስተዳድሮችና ባለስልጣናት በታሪክ በህግና በሞራል ጠያቂነት እንደሚኖርባችሁ አውቃችሁ ከወዲሁ ድርጊቱን በማውገዝ የራሳችሁን እርምጃ እንድትወስዱ ሲልም አሳስቧል። ከመግለጫው ጋር በአባሪነት የተያዘውን ደብዳቤ እንዲደርሳችሁ ለማድረግ ተገደናል ያለው ባልደራስ ለአማራ ብሔራዊ ክልላዊ መንግስት፣ ለአፋር ብሔራዊ ክልላዊ መንግስት፣ ለሶማሌ ብሔራዊ ክልላዊ መንግስት፣ ለደቡብ ብሔራዊ ክልላዊ መንግስት እንዲሁም ለጋምቤላና ሌሎች ብሔራዊ ክልላዊ መንግስታት መላኩን ገልጿል። በመላው ዓለም የሚገኙ 26 የአማራ ማህበራት ህብረት የቶሌው ጭፍጨፋ እንዲከሰት የቀሰቀሱ ባለስልጣናት በህግ ይጠየቋሉ። ፋና ወይም አሜሪካ፣ ካሳ ወይም ካናዳ፣ ደጀን ወይም አውሮፓ የማህበራት ህብረቶች፣ የአሜሪካ ማህበር በአውስትራሊያና በኒውዚላንድ ጨምሮ 26 በመላው ዓለም የሚገኙ የአማራ ማህበራት ህብረት በጋራ በመሆን በወቅታዊ ጉዳዮች ላይ ባወጡት መግለጫ ጠቅላይ ሚኒስትር አብይን ጨምሮ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የተፈጸመው የዘር ፍጅት እንዲቀሰቀስ ያደረጉ ሁሉ በህግ ይጠየቁ ብለዋል። መላው የአማራ ህዝብም ይህንን ህገ መንግስታዊ መዋቅራዊና መንግስት መራሽ አማራን ዘር የማጥፋት ዘመቻ ለማስቆም በአንድነት እንዲነሳ ማህበራቱ በመግለጫቸው አሳስበዋል። አክሎም መላው የአማራ ህዝብና ሀገር ወዳድ ኢትዮጵያውያን በሙሉ የአማራን ዘር የማጥፋት ዘመቻ በመቃወም ሰላማዊ ህዝባዊ እምቢተኝነትና ስራ በማቆም በሰላማዊ ሰልፍና በመሰል ተግባራት በአስቸኳይ እንዲያሳዩ ጠይቋል። እንዲሁም ሌሎች ኢትዮጵያውያን ግድያ በአማራ ህዝብ የዘር ፍጅት ብቻ የሚገታ ባለመሆኑና ነገ በእኔ ብለው እንዲቃወሙት ለፍትህና ለሰብአዊ መብት የቆሙ አካላት ሁሉ ይህንን ጭፍጨፋ ማውገዝ ብቻ ሳይሆን ለማስቆም ከአማራ ህዝብ ጎን እንዲሰለፉ ብለዋል ማህበራቱ። ጠቅላይ ሚኒስትር አብይ፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳና የአማራ ክልል ባለስልጣናት ለደረሰው ወንጀል ሙሉ ኃላፊነት ወስደው ያለምንም ቅድመ ሁኔታ ከስልጣናቸው እንዲነሱም ጠይቋል። ጠቅላይ ሚኒስትር አብይና ይህን የዘር ፍጅት እና ማጽዳት ወንጀሎች እንዲፈጸም ቅስቀሳ ያደረጉ የመንግስት ኃላፊዎች በዓለም አቀፍ ፍርድ ቤት ተከሰው እንዲቀርቡ አስፈላጊው እርብርብ እንዲደረግም ጠይቋል። ዓለም አቀፉ ማህበረሰብ በአማራ ህዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል ከማውገዝ ባለፈ በኦሮሚያ ክልል እየደረሰ ያለውን አረመናዊ የዘር ማጥፋትና ማጽዳት ወንጀል አስመልክቶ የተባበሩት መንግስታት ድርጅት ገለልተኛ ምርመራ እንዲያካሄድ ግፊት እንዲያደርግ ጠይቀዋል። ይህን በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ሚሼል ባሽሌት ፈጣን፣ ገለልተኛ፣ ጥልቅ ማጣራት ይጠይቃል ያሉት ተግባራዊ እንዲሆን ሁሉም እንዲተባበርም ብለዋል። በወለጋ በርካታ ቀበሌዎች ከጭፍጨፋ ተርፈው መውጫ ያጡ እና የታፈኑ አማራዎችን በአፋጣኝ የመታደግና መሰረታዊ ስራ እንዲጀመር ሲሉ ማህበራቱ አሳስበዋል። በመጨረሻም በታሪክ አጋጣሚ የአማራ ህዝብ በመንግስት መዋቅር ላይ ሁነኛ ስልጣን የሌለው በመሆኑ ከመጋረጃ ጀርባ ሚሆን በፊት ለፊት ከህወሓትና ከሌሎች አካላት ጋር የሚደረገው ማንኛውም ድርድር የግድያው ሰለባ የሆነውን የአማራ ህዝብ በቀጥታ ያሳተፈ ሊሆን እንደሚገባው አሳስበዋል።
ኢዜማ ከሰሞኑ በተከሰተው የዜጎች ጭፍጨፋ ዙሪያ ጠቅላይ ሚኒስትሩ በተወካዮች ምክር ቤት ቀርበው ማብራሪያ እንዲሰጡ ጠየቀ። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በተከሰተው የዜጎች ጭፍጨፋ ዙሪያ በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ እንዲሰጡ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማና የቁጫ ህዝብ ዲሞክራሲያዊ ፓርቲ ጠይቀዋል። ፓርቲዎቹ በደብዳቤያቸው ጠቅላይ ሚኒስትሩ፣ ሰላም ሚኒስትር ወይም የክልል መሪዎች በህዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ይስጡ ሲሉ ለህዝብ ተወካዮች ምክር ቤት ሰኔ 17 2014 ዓ.ም በጻፉት ደብዳቤ ጠይቀዋል። የኢዜማ ተወካይና የፓርቲው ተጠሪ ዶክተር አብርሃም በርታ ለምን ደብዳቤውን መጻፍ እንዳስፈለገ ተጠይቀው ሰሞኑን በተከሰተው የዜጎች ጭፍጨፋ መንስኤውን ለማወቅና ለምን ይሆነ የሚለው ላይ ለመወያየት ነው ማለታቸውን ዶቼ ቬለ ዘግቧል። ጥያቄውን ያቀረቡት ጉዳዩ በጣም አሳሳቢ መሆኑ እንዲታወቅ ጭምር መሆኑን የገለጹት ዶክተር አብርሃም በርታ ምላሾች እንደሚሰጡ ከጠየቅናቸው አካላት መረጃዎችን እያገኘን ነው። ጠቅላይ ሚኒስትሩ መጥተው አጠቃላይ በአገሪቱ ያለውን ነባራዊ ሁኔታ ማብራሪያ እንደሚሰጡ አንዳንድ መረጃዎች የሚያመለክቱ ነገሮች አሉ ማለታቸውን በዘገባው ተመላክቷል። በህዝብ ተወካዮች ምክር ቤት የተቃዋሚ የፖለቲካ ፓርቲ ተወካዮች ለምክር ቤቱ ያስገቡት ደብዳቤ ጉዳት እየደረሰባቸው ያሉ አካባቢዎች የሚገኙ የህዝብ ተወካዮች የወከሏቸውን ህዝብ ድምፅ ማሰማት እንዲችሉ ለሌሎች የምክር ቤት አባላት በጉዳዩ ላይ የጋራ ግንዛቤ ለመፍጠር መንግስት እየወሰደ ላለውና በቀጣይ ለሚወሰዱ ህጋዊ እርምጃዎች ለማስገኘት ጥያቄው ማስፈለጉን የሚገልጽ ነው። ባለፈው ሳምንት በተመሳሳይ የምክር ቤቱ መደበኛ ጉባኤ ላይ የአማራ ብሔራዊ ንቅናቄ አብን አመራር አባል የሆኑት ዶክተር ደሳለኝ ጫኔ ጉባኤው ከመጀመሩ በፊት አስቸኳይ አጀንዳ እንዳላቸውና እንዲያዝላቸው ጠይቀው የምክር ቤቱ ዋና አፈ ጉባኤ አቶ ታገሰ ጫፎ ጥያቄያቸውን ውድቅ ማድረጋቸው ይታወሳል። ፍጥጫ በሚመስል ሁኔታ በተደረገው የዋና አፈ ጉባኤውና የምክር ቤት አባሉ ምልልስ ጥያቄያቸው ተቀባይነት ያላገኘው በምክር ቤቱ የአብን ተወካዮች ጉባኤውን ረግጠው ወጥተዋል። አቶ ጃዋር በውጭ ሀገራት ተገኝተው ከዲያስፖራ ማህበረሰቡ ጋር ባደረጉት ውይይት የማህበራዊ ሚዲያ ባለሙያዎችን እንደሚታገሉ ገለጹ። ኢትዮጵያ ካስተናገደችው ሀገራዊ ለውጥ በፊት በማህበራዊ ሚዲያዎች የኦሮሞ ወጣቶችን በወቅቱ በነበረው መንግስት ላይ ለተቃውሞ ሲቀሰቅሱና የአክቲቪስትነት ተግባር ሲፈጽሙ የነበሩት አቶ ጃዋር መሐመድ ከሰሞኑ ከዲያስፖራው ማህበረሰብ ጋር ባደረጉት ውይይት የማህበራዊ ሚዲያ ባለሙያዎችን ወቅሰዋል። አቶ ጃዋር በኢትዮጵያ ያለውን ወላፈን አይተነዋል፣ እጅግ በጣም ያቃጥላል ያሉ ሲሆን የማህበራዊ ሚዲያ ተጠቃሚዎች ይህንን እሳት አታራግቡት ብለዋል። አክለውም በዚህ ተግባር ላይ የተሰማሩ አካላትን አጥብቀን እንታገላለን ብለዋል። አቶ ጀዋር ወይ ብቻ አይደሉም፣ በፌስቡክ የምትገቡ በዩቲዩብ የምትገቡ you really need to be very careful። እኛ ከዛ ሀገር ነው የመጣነው፣ ከወላፈን ውስጥ ነው የመጣነው። ወላፈኑን በቅርበት አይተነዋል፣ አደጋውን አይተነዋል፣ አጥንተነዋል። እሳት ራቅ ሲሉት ጌጥ ሊመስል ይችላል፣ ሊያበራ ይችላል። ሲጠጉት ግን ይጋፋል፣ ይፋጃል። ከሚፋጀው ቦታ ነው የመጣ ነው። ራቅ ብላችሁ የምትኖሩ አደራችሁን እሳቱ ላይ ቤንዚን አታርከፍክፉ። መንግስት መተቸት አንድ ነገር ነው፣ የፖለቲካ አመራርን መተቸት አንድ ነገር ነው። ሃይማኖትና ብሔርን ግን ለይቶ የጥላቻ የጦርነት ሰበካ ማድረግ የዩቲዩብ ቪውን ሊጨምር ይችላል። የዩቲዩብ ቪው በጨመረ ቁጥር ግን የሚያልቀው ህዝብ ቁጥር እንደጨመረ ማየት በጣም አስፈላጊ ነው። ስለዚህ እኛ ካሉት መንግስታቶች ጋርም ካሉት ተቋማትም ጋር እዚህ ባለንበት እናገኛቸዋለን። የዩቲዩብ ተቋማትን፣ የፌስቡክ ተቋማትን ያለው እዚህ ሀገር ያለውን መንግስት፣ አውሮፓ ያለውን መንግስት ያሉ መንግስታትን አግኝተናል። ከእንግዲህ በኋላ ጥላቻን ህዝብን ለህዝብ ለማጨራረስ የሚሰሩ ሚዲያዎች ላይ ትግላችን እናፋፍማለን እኛ። ቢኮዝ ኢትስ ኖት አ ጆክ። የህዝብ እልቂት ከጊዜ ወደ ጊዜ እየጨመረ ከፍተኛ ውድመት እየመጣ ስለሆነ እባካችሁ ረገብ አድርጉት። ተመልካቾቻችን የሮሃ ቲቪ የምሽት ዜናዎች ተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።